እንግዲህ ከህብር ኢትዮጵያ አቶ ተስፋዬ መምሩ ናቸው። ከባልደራስ ደግሞ አቶ ጌታነ ባልቻ ናቸው። በህብር ኢትዮጵያ አዲስ አበባን በምን መልኩ ነው የሚመለከተው? የፖለቲካ እንቅስቃሴያችሁስ ምን መሰረት ያደረገ ነው? ወይ በዋናነት እነዚህ ነገሮች ናቸው ለሽ ተነሷቸው አሉ። ይቅርታ ጠይቆ ወደ በጎ አቅጣጫ ለመውሰድ ቃል ገብቶ ነገር ግን የነበረውን ስርዓት እንዳለ ለምንድን ነው በአዲስ አበባ ጉዳይ ላይ አንድ ላይ መስራት ያልቻላችሁት ነው? ፀረ ሰላማዊ ኃይሎች ይያሉ የዲሞክራሲ ጥያቄ ለማፈን ይጠሩ ነበር። የዲሞክራሲ ጥያቄ እኮ ነው የሚንጸባረቀው። በረም በረገራችሁ የርሶ ጥያቄ እንዴት 3 ፓርቲ ሆነና 50% ሰጣለሁ ነው? እንደሱ ሳይሆን አይተወከውነ አይቻለሁ እንደዚህ ሆነና ለ3 ይሄንን ፓርቲ ይሄንን ድምጽ ሰዱ 50% እኛን እንወስዳለን ብሎ ጄኑዊን ነኝ ብሎ ለመናገር ምኑ ጋር ነው ያለው? ጄኑዊንነቱ ምኑ ጋር ነው እዚያ ያለው? አዲስ አበባ ላይ ያለን የኛም ጥያቄ ስልጣን አይደለም መጀመሪያ አስመረይበታል። የህልውና ጥያቄ ነው። አዲስ አበባ በሆነ ክልል ውስጥ ያለሽ ናት ወይ ፌደራሉ ብቻ ናት ወይ የነዋሪው ነው ምንም አይታወቅም። ቀጣም ባብ ይጥፋል። ከምርጫው የወጡት ፓርቲዎች ምናልባት በሚወዳደሩባቸው አካባቢዎች ላይ ምርጫው ሂደት ላይ ሊፈጠር የሚችል ችግር የሚኖር ከሆነ ያ ፕሬዠር አዲስ አበባ ላይ የማይመጣበት ምክንያት ሊኖር ስለሚችል የራሱ የሆነ ተጽዕኖ ሊኖረው እንደሚችል ገምታለሁ። ሰዎች እየተገደሉ ሆን ብሎ ነው ወይ የሚፈልገው በስልጣን ለመቀጠል እነዚህን ግጭቶች የሚል ጥያቄ እንደው ምንድነው አነሳረታ? በህገ መንግስቱ ላይ ራሱ ምን የፌደራል አካላት ብሎ 9 ክልሎች ብቻ ማስቀመጥ አዲስ አበባ ምንድነው እዚህ ፌደራል አካል በኢትዮጵያ ውስጥ የውለዲ ፋይናል እንደረገ በተለይ የኦሮሚያ ብልጽግና አዲስ አበባን ኦሮሞ ለማድረግ እንሰራለን የሚል መግለጫ ከሰጠ በኋላ አዲስ አበባ ላይ በአንድነት ኃይሉና በአዲስ አበባ ነዋሪው በዋናነት ጎልቶ እየተነሳ ያለው ጥያቄ አዲስ አበባን በክልልነት ደረጃ ማደግ አለባት የሚል ጥያቄ ነው። እንደ ህብር ኢትዮጵያ ይሄን እንደግፈዋለን። አዲስ አበባ ራስ ገዝ መጀመሪያ መሆን አለባት። ራሷን በራሷ ማስተዳደር ብቻ ሳይሆን ያንን ኦቶኖሚ እንዳላት መታወቅ አለበት። አላማው አዲስ አበባን የመሰልቀት ብቻ ሙቭ ነው። ሌላ ምንም ኢንተረስት የለውም። ስለ ኢትዮጵያ እንኳን ኢንተረስት የለውም።